ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን የኦነግ ሸኔ ታጣቂዎችና የጉሙዝ ታጣቂዎች በመተከል ዞን የተለያዩ ወረዳዎች ላይ የተለያዩ ጥቃቶችን በንጹሃን ላይ እየፈጸሙ መሆናቸውን የሚያሳዩ መረጃዎች ከቀን ወደ ቀን እየወጡ ነው የሚገኙት። ከሰሞኑ ደግሞ የኦነግ ሸኔ ታጣቂዎች በወለጋ በኩል አድርገው በድባጤም አልባሳና ሙዘን ቀበሌዎች በመግባት በንጹሃን ላይ ጥቃት ፈጽመዋል። የተገደሉና የቆሰሉ እንዳሉ ነው የተገለጸው። ከዚህም ባሻገር እንዲሁም በጋሌሳ የገጠር ቀበሌ ከተማ በመግባት ደግሞ ያው በእስር ቤት ላይ የነበሩ ሽፍቶችን ወይም የነሱ የኦነግ ሸኔ ታጣቂዎችን አስፈትተው መውሰዳቸውና ዝርፊያም መፈጸማቸው ተገልጿል። አጠቃላይ በርካታ የሚሆኑ የጋሌሳም እንዲሁም የቆርቃ ከዛም ባሻገር የአልባሳና የሙዘን ቀበሌ ነዋሪዎችም እየተፈናቀሉ መሆናቸው ነው እየተገለጸ ያለው። በጣም በመቶዎች የሚቆጠሩ አማራዎች ተፈናቅለው ወደ ጋሌሳ አቅንተዋል። ነገር ግን በትናንትናው ምሽት ደግሞ ጋሌሳ ቀበሌ ላይ የኦነግ ሸኔ ታጣቂዎች በመግባት እስረኞችን ወይም ደግሞ ሽፍቶችን አስፈትተው ወስደዋል። ቃጠሎም በተቋማት ላይ ፈጽመዋል ነው ያሉት። ይህን በተመለከተ ከአካባቢ ነዋሪዎች ጋር ቆይታ እናደርግ ይሆናል። ልትከታተሉን በአክብሮት እንጋብዛለን። እኔ አባይ ዘውዱ አብራችሁ ቆያለሁ። ጤና ይስጥልን፣ እንደምን አሉ? ሰላም ናችሁ? እስኪ የኦነግ ሸኔና የጉሙዝ ታጣቂዎች በመተከል ዞን በተለያዩ ወረዳዎች ላይ ያደረሱት ያለውን በደል በተመለከተ ገለጻ እንዲያደርጉልን ነው በቀጥታ እየደወል ነው። በእርግጥ ትክክል ነው። ያው እንግዲህ ያለው ጉዳይ ከሙዘን ቀበሌ የተፈናቀሉትን ህዝቦች የተወሰኑ ያው ወጥተዋል። የተወሰኑት መንገድ ላይ ያሉ ሙዞች ያው አልተዋቸዋል። እንደገና በተጨማሪ ከሙዘን ወደ ቆርቃ በሚደርሱበት ዳሌ ከሚባሉ ላይ ደግሞ ሴቶችን፣ ህጻናትን ገንዘብ ይዘው ሲወጡ ዘረፋ ላይ ተካሂዷል። በተጨማሪ ከአልባሳ ቀበሌ ላይ ማታ ያው ማታ ነው የሚባለው እንግዲህ ሁለት ሰዎች ወንድማማች አንድ መምህር አንድ አርሶ አደር ሞተዋል። ሁለት ደግሞ በቀስ ተመተው ወድቀዋል የሚባለው በእርግጥ የታየው ነው። ይህ ግን ከዛ በተረፈ በየጫካው ላይ የወደቀው እና መስመር ላይ የወደቀው ህዝብ እንዳልታየ ነው የሚገለጠው። ከዛ ተጨማሪ ማታ የኦነግ ሸኔ ሽፍቶች የታሰሩ ነበሩ እና በጋሌሳ ቀበሌ ገብተው የቀበሌውን የፖሊስ ጣቢያ ዶክሜንት፣ የብድርና ቁጠባ ዶክሜንት፣ የቀበሌ አስተዳደር ዶክሜንት አቃጥለው ሽፍቶችን ያው አውጥተው በመውሰዳቸው ነው የሚታየው። ሙሉ ተቋሙን ያቃጠሉት ዶክሜንቱን ብቻ ነው ወይስ ሙሉ ተቋሙን ያቃጠሉት? አጠቃላይ ዶክሜንቱን አውጥቶ ነው ሰብስበው ያቃጠሉት። ህንፃውን ቤቱን አላቃጠሉትም? እሱን የሶስቱም ቢሮ ዶክሜንት ነው ያው መረጃውን ያለው መረጃ ነው ያቃጠሉ። አሁን ተጨማሪ አምስት ሰዓት አካባቢ ደግሞ አንድ ባጃጅ ተፈናቃዮችን፣ ሴቶች፣ የደከሙ ነፍሰ ጡር ሴቶች እና ህጻናት ለማምጣት ሲሄድ ደግሞ ከጤባ ትባላለች ከወርቃ ወደዚህ ብላ ጤባ ምትባል አንድ ሹፌሩ ሩጣ መለጠ። ከዛ እነሱ ባጃጅቱን ያው የኦነግ ሸኔዎች እንዳቃጠሏቸው ነው አሁን እንዳቃጠሏት ነው አሁን የሚታየው። አሁን ዛሬ ህዳር 7 ቀን ከረፋዱ 5 ሰዓት አካባቢ ነው ይሄ የተሰማው። ያቃጠሏት አሁ የተቃጠለችዋ። ሾፌሩ ግን አመልጧል? ሾፌሩ ያው እየተንከባለለ አምልጦ ነው ያለው። ምናልባት እንግዲህ ከህዳር 6 ቀን 7 ከንጋቱ 11 ሰዓት አካባቢ ነው ይህንን ጥቃት የፈጸሙት በጋሌሳ ቀበሌ ላይ ለሰባት አጥቢያ ከሰዓቱ ከ11 ሰዓት ተኩል ላይ ነው። እስረኞችንም አስፈትተው ሲወስዱ ተኩስ ልውውጥ ነበረ? ተኩስ ነበረው። ያው ራሳቸው ናቸው ፖሊስ ምንም ያያቸው የለም የደረሰባቸው ነገር ስለሌለ ዝም ብሎ ራሳቸው አቃጠሉ። በኋላ ሩምታ ከፈቱ። ያው ተኩስ በጣም በኃይለኛው ተኩስ ነው የነበረ እና አሁንም ራሱ ያለ በጣም ስጋት ነው ያለው። እንግዲህ ያወለው ነገር መከላከያ ምንም የገባልን ነገር የለም። የተወሰኑ ልዩ ኃይሎች አሁን ገብተዋል በየቦታው። በቃ ስጋት ነው። በተለይ የአማራው ብሔረሰብ አማራ ተወላጅ በቃ አማርኛው አስጠምቶት ነው ያለው። ይሄን ጥቃት በፈጸሙበት ሰዓት ምንም አይነት የፖሊስ የሚሊሻ አካባቢውን አጸፋ የሰጠ አካል የለም? አቤት ጥቃቱን በፈጸሙበት ሰዓት የኦነግ ሸኔ ታጣቂዎች መልስ የሚሰጥ አካል አልነበረም ወይ? ፖሊስ፣ ሚሊሻ፣ ሌሎች የጸጥታ አካላት በቦታው የሉም? የሆነ ዘበኛ ነበረ። እሱንን ያው እንግዲህ እሱ ይኖር አይኖር አናውቅም፣ ብቻ ግን መሳሪያ ያለው የለም ብለው ነው መዘበኞችን አንገራግረው ዘበኞች ላይ አፈሙዝ ሰጥተው ነው
ያሰጡባቸው ዘበኞች ደግሞ ምንም ጀሌ ናቸው፣ ምንም ነገር መሳሪያ ነገር የላቸውም። በወቱ እንደዛ አድርገው ነው እንትን ያሉ። ከዚህኛው አካል የተቆጠን አንዳችን ነገር የለም። ዘበኞች የፖሊስ ጣቢያ ዘበኞች ናቸው። የፖሊስ ጣቢያ ዘበኞች ናቸው፣ ጀሌ ናቸው። ዝም ብለው ያው ጠብቁ ተብሎ ሁለት ሰዎች ናቸው፣ ጀሌ ናቸው። ያኛው ባለመሳሪያው ይኖር አይኖር እንጃ፣ እንግዲህ እሱን ያጣራቱ ጉዳይ የለኝም። ሌላ እስረኞች አብረው አልነበሩም ነው? ለብቻ ነው ታስረው የነበሩት? አራ አንድ ላይ ነበሩ፣ ሁለት እስረኞች አሉ። ጋሌሳ ፖሊስ ጣቢያ ማለት ነው። አሉ የታሰሩ፣ አብረው የታሰሩት ሁለት አሉ ነው የሚባለው። ሁለቱ አሉ አይቻቸዋለሁ፣ ያደሩ ነው የሚመስሉ ሁለት እስረኞች አይቻለሁ ከውስጥ። ሌሎችን የእነሱ የተባሉት እነሱ አማራ ናቸው፣ አማራ ናቸው የታሰሩት። ሌሎች ሰባቱ የኦነግ ሸኔ ታጣቂዎች መቼ ነው የታሰሩት? በቅርብ ጊዜ ነበር የታሰሩት? ትላንትና ቀን ቤተክርስቲያን ላይ የሆነ ስለላ ሲሄድ ነው አንዱ የተያዘዋል ነው። ትላንት ያው ስድስት ሄደ ስለነበረ አርሴማ ስለሆነች ህዝቡ በሚሰባሰብበት እዛ ነበረ። ወዲያው ተለቅቶበት በጥቆማ ተያዘ። የቀሩት ማታ ነበሩ እንዲ የተያዙትን የሚባለው ዘጠኝ ናቸው። አጠቃላይ የታሰሩ ነበር፣ ወጣ ሂደዋል ነው የሚባል መረጃ ነው ያለ። ዘጠኝ ናቸው አስወጥተው የወሰዷቸው። እስኪ ከአልባሳ እና ሙዘን ቀበሌ አካባቢዎች ላይ የኦነግ ሸኔ በወለጋ በኩል ገብቶ ጥቃት ሰንዝሯል የሚል ነገር መረጃ ቀደም ሲል እኛም ደርሶን ነበር። እርስዎም ተናግረዋል፣ ሁለት የአማራ ወንድማማቾችን ገለዋል፣ ሁለት ደግሞ ያቆሰሏቸው እንዳሉ ነው የተናገሩት። እነዚህ የቆሰሉት ምንድን ነው ስራቸው? ስለ እነሱስ የተወሰነ መረጃ ይንገሩ። ገበሬ ናቸው፣ አርሶ አደር ናቸው። ወንድማማቾቹ አንድ መምህር ነው፣ አንዱ ገበሬ ነው። የተገደሉት ማለት ነው? አዎ የተገደሉት። እነዛም ያው የቆሰሉትም አርሶ አደሮች ናቸው። ይሄ የተፈጸመው መቼ ነው? የተፈጸመው ያው ስድስት ለሰባት ማለት ነው። እንዴት ስድስት ለሰባት ምሽት ላይ ነው እና ማታ ነው እንግዲህ ያው ሰዓቱን ባይነግርም ማታ ነው። ያው ሩጫና ያው ተኩስ የነበረ ማታ ቤቱን አዳሩ ስላደረ ስለዛ ነው። እስኪ ስለ ተፈናቀለው አማራና ስለሌላው ህዝብ መረጃ ይስጡነን። እስኪ አካባቢው ላይ በርካታ የሚሆኑ ንጹሐን ተፈናቅለዋል የሚል ነገር ሰምተናል። ከየት ቀበሌ ነው የተፈናቀሉት? ወደ የት ነው የሚሄዱት? ያው ወደ ጋሌሳ ነው። ዞሮ ዞሮ ወደ አማራ ክልል ለመግባት ነው። ጋሌሳ መኪናም ቁማል። ጋሌሳ ነው የምትባለው እና የተፈነቀለ በየቀበሌው ከሙዘን ከአልባሳ ከገፈሪ ነው የተፈናቀሉት እና ከቆርቃ ከሰንቦ ፍሬ ከእነዚህ ነው የሚፈናቀለው ህዝቡ። አሁን እዛ አካባቢ ላይ ችግር ስላለ ነው የሚፈናቀለው ወይስ በስጋት ነው? አዎ ችግርም አለ። ያው ስጋቱ ያው በፊት ሰንቦ ፍሬ ላይ ነው ትልቁ ያው ኦነግ ሸኔ ጥቃት እያደረሰ የነበረው። በዛ ስጋት እንደገና መንግስት እያረጋጋን ነው ብሎ ነበር ያስገባቸው። ዙሮ አሁን ይሄ ነገር ሲከሰት በስጋት ነው እየወጣ ያለ። ያው ንብረታቸው እየተበላ ነው። በባለፈ ያው የትላንት ሳምንት የቅዳሜ ሳምንት ያው ሁለት ሰዎች ላይ ተተኩሶ አባትና ልጅ ተንከባለው ሲያመልጡ አንዷን ክብድላን በጥይት ገለዋት ነው የሄዱ። ያኔ በማየት በቃ በስጋት እየወጣ ነው ያለ እየተፈናቀለ። ሙዘን ቀበሌና አጠቃላይ በዙሪያው ያለው ሁኔታስ ምንድን ነው የሚመስለው? ያው እንግዲህ ያው ስጋቱ ነው እንግዲህ ያው እናልቃለን። ከወለጋም ያው ጉምዶች ተሻግረዋል። በዚህ በጎዶራሬ በብለን ወረዳ ሆኖ በጎዶራሬ የነበሩ ወጣቶች ያመለጡ ልምዶች መጥተው ገብተዋል። ስለዚህ ሊፈግም ነው በሚል ነው አሁን እየተፈናቀለ ያለ። ምንም ንብረት ነገር ገንዘብ ምናምን ያነሱ ነገር የለም። ያው ከአልባሳ ግን ከእንትን ከሙዘን ግን እየወጡ እያለ ማታ ያው በጥይት ተኩስ አድርገው አግተዋቸው ዙሮ ነው የገቡ። ስልክ የማይወጣም ይሞቱ ይኖሩ አናውቅም። አሁን አልባሳ አካባቢሳ እነዚህ ወንድማማቾች የተገደሉት በጉሙዝ ታጣቂዎች ነው ወይስ የኦነግ ሸኔ ታጣቂዎች ናቸው ነው የተባለው? የጉሙዝ ታጣቂዎች ናቸው። አካባቢው ላይ መከላከያ የክልሉ ልዩ ኃይል የለም? አይ በእርግጥ ገብተው ነበረ። ብቻ ግን ያው እነሱም የጉሙዝ መከንትን ላይ የነበሩት እነሱም ወደ ቀዩ አዞሩ ነው የሚሉት መረጃ ያለን አሁን ኢንፎርሜሽኑ ወደ ቀዩ አዞሩ አፈሙዛቸውን የሚባል ነገር ነው መረጃ የደረሰን። ስለዚህ ያለመተማመን ሁኔታ አለ ማለት ነው። እነዚህ የጉሙዝ ተማመን ነገር የለም። የጦር መሳሪያ ነበራቸው እነዚህ የተገደሉት? አይ እሱ ላይ እኔ አላረጋገጥኩም፣ ያወቅሁት ነገር የለኝም። ብቻ ግን ያው እንደዚህ ነው ያሉ። አሁን ጋሌሳ አካባቢ ያለው ሁኔታ ምንድን ነው የሚመስለው? እስኪ ሁኔታውን ይንገሩን። የተለያዩ ተፈናቃዮች ቀደም ሲል 3-4 ቀበሌ ጠቅሰውልናል።
ከዛ በጥቃትም በስጋትም የለቀቁ የሚመጡ ሰዎች አሉ ብለውናል። አብዛኛው የአማራ ተወላጆች ናቸው ነው የሰማነው። እነት ነው አማራ ተወላጅ ነው ሌላ ምንም ነገር የለም። አማራ ተወላጅ ነው መንግስት እንደዚህ አልተረከባቸውም። ግን በየበረንዳውና በየመንገዱ ላይ ነው አሁን ወድቀው ያሉ ይገኛሉ። አሁን ራሱ ህጻናት ነው በጣም የሚበዛው፣ ህጻናት እና ሴት ነው። ዝም ብሎ በረንዳ ላይ ነው አሁን ተደፍተው ያሉ። መንግስትም የተረከበው ነገር የለም። ወደ ጋሌሳ የመጡት ናቸው። ምን ያህል ይሆናል በግምት? እስኪ አሁን ከተለያዩ ቀበሌዎች ተፈናቅሎ ወደ እሱ እየመጣ ያለውን በግምት መናገር ይቻላል ቁጥሩ? በግምት እንግዲህ ያው ከትላንትና ከገቡት እንኳን ቢያንስ ከ200 ያላነሱ ነው ትላንት የገቡ። እንደገና ማታ ደግሞ ከ400 ምናምን ከእንትን ከጨለያ ቀበሌ ዳሎት ትባል ቦታ ላይ የ400 ምናምን ሰፍሯል የሚል ነው አሁን የሰማሁኝ። እንግዲህ በቃ ይህን ማለት አይቻልም። ከዛ በኋላ እኔ እነዚያን 200 ምናምን የሆኑትን ከተራየቁ ካየሁ በኋላ ሁለት መኪና መጥቶ ተራግፋን የሚባል ነገር ነው ያለ። ብቻ ግን አሁን ያው ግርግር ስለሆነ መቆጠርም አይቻልም። በየቦታው ተመሽ ሊሆነ ያለ እየመጣን ያለ በየጊዜው የተፈናቀለ ያው እንደዚህ ሲሆን ይፈናቀላል። እንደገን መንግስት አረጋግተናል እያለ የክልሉ መንግስት የወረዳው የዞኑ መንግስት ይመጣና ያታልላል ያስገባል። ምንም ነገር አሁን በባለፈ ወደ ወር ከምናምን ነው የተቀመጠ ልዩ ኃይል መከላከያ መጡ። ምንም ያመጣልን ለውጥ የለም። ይህም ብሎ ነው በቃ ያው ተመልሶ ተነስቶ ችግር ተፈጠረ ሲባል ታዲያ ምንም ነገር በቃ ለውጥ የለም። ያው ወዲያው ወደ 3-4 ወር መጣል ህኝ የሚሰቃዩ በድባጤ ጋሌሳ ቀበሌ ላይ ሌሎች ተፈናቃዮች ካሁን ቀደም የነበሩት ምን ያህል ይሆናሉ? ከየት ነበር የተፈናቀሉት? ከቆርቃና፣ ከሰንቦ ስሬ፣ ከአሞሩ፣ ከድምቱ ትባል ነው የተፈናቀሉት። ምን ያህል ይሆናል? እንዴት ነው እነሱስ እየኖሩ ያሉት? አይ እነሱ ያው ዙሮ አልገብም። ያው ብቻ መንግስት እናስተካክላለን አለ። መሳሪያ ያላቸው ተጥሶ የምግል መሳሪያ ያላቸው እየተንገራገሩ ወረቀት እየተሻለባቸው እየተላከባቸው በዛ ሆነ ብሻን የሚስልክባቸው እየጠሩ አሁን እዚህ ነው ያሉ። ከኛ ጋር ነው ያሉ ለጊዜው። ምን ላይ መጠለያ ተሰጧቸው? ትምህርት ቤት ነው ወይስ እንዴት ነው እየኖሩ ያሉት? ለየብቻ በምን አግባብ ነው? እስኪ መንግስት ያደረግላቸው እርዳታ ካለ ይንገሩ። አረ ለየብቻ ምንም እርዳታ የሚባል ነገር ምንም ነገር የለም። ለየብቻ ቤት ተከራይተው ዶርም ተከራይተው ነው ልጆቻቸውን አስቀምጠው እነሱ እየሄዱ ያለችዋን አዝመራ እንሸክፍ እንጂ ሄደን ስማን ይቀበለናል የሚለውን ስላሰበ ህብረተሰቡ ዝም ብሎ ነው የሚሰቃየው። ሴቶችና ልጆች እዚህ ናቸው። እነሱ እየተመላለሱ እንዲያ ትንሽ ቦቀሉ አሁን መዝመር ጀምረዋል። ከተማ ላይ ቤት ተከራይተው አስቀምጠው እነሱ እየተንቀሳቀሱ ማሳቸውን ለመከወን ጥረት እያደረጉ ነው ማለት ነው? ጥረት እያደረጉ ነው። መሳሪያ ያላቸውን ደግሞ የኦነግ ሸኔ ደብዳቤ እየላከባቸው ነው? እየላከባቸው ደብዳቤ። ያው ምን አድርጉ ነው ምን ሆኑ ነው የሚላቸው? መሳሪያችሁን ካላመጣችሁ መኖር አችሉም፣ እንገላችኋለን። በህይወት መኖር ከፈለጋችሁ ትጥቃችሁን ለእኛ ውርዱ ነው የሚሏቸው። እንደዚህ እያሉ ደብዳቤ ይጥሉባቸዋል። ማቀብ እየተጣለባቸው ከንቱ ከምንሞት እኛ ገለን ሳይገሉን እንውጣ ብለው የመሳሪያ ይዘዋን ጋሌሳ ቀበሌ ነው ያሉ። ተከራይተው ነው ለጊዜው ተጠልለው ያሉ። እንግዲህ ያው መጨረሻውን ፈጣሪ ነው የሚያውቀው። በአጠቃላይ ይሄን አቤቱታችሁን እንደሚመለከተው የመንግስት አካል አላቀረባችሁም? ወረዳው የድባጤ ወረዳ ይሁን እዛው ያሉ የቀበሌ መስተዳድር አካላት ይህን ችግር ለመፍታት ምንድን ነው የሚያደርጉት? ከህዝቡ ጋር ይመካከላሉ? ይወያያሉ? ችግሩን ለመፍታትስ አደረጃጀት ይፈጥራሉ ነው ወይስ እንዴት ነው ያላችሁ? አቁመናችሁ ምን ይመስላል? ናይ እስከ ዛሬ ያው ምንም ሰብስቦን የማያውቁም ነበር። ሰሞኑን ማክሰኞ እንትን አርብ ዕለት የተወሰነ ሰብስቦ ከዛው ከተማይቱ ላይ ያለ ነውን ያው የተወሰነ አደራጅቶናል። ከአሁን በፊት ግን ያው ምንም በቃ ይሄ ነው የሚባል ነገር የለም። ህጉን ራሱ ልናምነው አልቻለም። በቃ ምን የሚለው ስላላመጣለት ህጉን ራሱ ህብረተሰቡ ህጉን በጣም ፈርቶት ነው ያለ። አሁን ማለት እንዴት ነው የሚፈራው? በምን ምክንያት ነው የሚፈራው? እንግዲህ ያው ለምን አንድ እጅና ጓንት ነገር ይኖራቸዋል የሚል በቃ እስካሁን ህግ ቢኖር እነዚህ አካሎች ከዚህ ከህብረተሰቡ ጋር ተቀላቅለው እየበሉ እየጠጡ እየኖሩ እንዴት ነው እርምጃ የማይወስደው የሚል ነው ህብረተሰቡ በጣም ትልቅ ስጋት የፈጠረበት። ከሶስት ወር እስከ ዛሬ እንዴት እነዚህ ማርሻል ህግ ያውቀ ያጠዋል ወይ የሚለውን ስላሰበ ህብረተሰቡ እጅና ጓንት እጅ ኑሮበት ነው። የክልሉ መንግስትም ሆነ የወረዳው መንግስት እጅ ኑሮበት ነው በሚል ነው አሁን ህብረተሰቡ ይህንን አስቦ ነው እንትን ያለው። ምናልባት አካባቢው ላይ የምንሰማው ነገር የኦነግ ሸኔ ታጣቂዎችና የጉሙዝ ታጣቂዎች አብረው ነው የሚሰሩ፣ ህወሀትም ያግዛቸዋል፣ ይደግፋቸዋል፣ አይለያዩም የሚባል ነገር እንሰማለን። ምናልባት አሁን ቀደም ሲል የገለጹልን ደግሞ አማራው ነው እየተፈናቀለ ያለ የሚል ነገር ነገሩኝ። ሌሎችን አይነኳቸውም ማለት ነው? እንግዲህ የተለያዩ ብሔር ብሔረሰቦች ነው የሚኖሩት አለ አሁን እየተፈናቀሉ ካሉበት አካባቢ
ናይ በጉለን ወረዳ ሽማቾችን ጨምሮ መጣዋል። በዚህኛ በእኛ ወረዳ ግን ምንም ሌላ ለተሰብ ያበባለፈ እንደዚህ አንድ ወረሞ ከነ ምሽቱ 3 ነው 3 ነው ገናል መሳሪያ ተናንተን መሰለኝ እሱ የገደሉ ተከሌላው እጪ ግን አዛኛው ጥቃት እየደረሰበት ያለ አማራ ብሔረሰብ ነው። አሁን ለምሳሌ ከሰሞኑ እየተፈናቀለ መጥቷል ከ200 በላይ ብለውናል እርሶ። ከ200 በላይ እንግዲህ ባይኖ የተመለከቱትን የነገሩን በርካታ የሚሆኑ ደግሞ እርሶ ያላዩዋቸው እንዳሉ መጥቷል የሚባል እንደሰሙና ይሄን መረጃ አካፍለውናል። ለምሳሌ ከሙዘን ቀበሌና አልባሳ ቀበሌ ዙሪያዎች ላይ ተፈናቅሎ የመጣው አማራው ብቻ ነው ወይስ ሌሎችም አሉበት? አማራ ብቻ ነው ለክላስ ወርዲ ያየሁት ባይኔ አማራው ብቻ ነው ሌላ ምንም ነገር የለም። አማራ ያው አገው ሙስሊም ነው ያው በአማራ ስለሚጠራ ለዚህ ናቸው እንግዲህ እየተራገፈ ያየሁት። እነሱ ይተባበራሉ ማለት ነው እነዚህ ጉሙዝ ታጣቂዎች ነው ወነክሽኔ ታጣቂዎች በዛው? አዎ ይባላል። አሁን እንደዚህ አሁን ነው ይባላል። የመንግስት አካል መከላከያ ይሄ የልዩ ኃይል የሚባለውና ሌሎች የጸጥታ አካላት በአካባቢው ላይ መግቢያ መውጫውን ያውቁታል አያውቁትም? አጠቃላይ በተለይ በወለጋ በኩል አድርገው ወደ ድባጤ የሚገቡበትን ያውቁታል ያውቁታል? ለምንድን ነው ታዲያ እነዚህን መከላከል ለምንድን ነው ያልተቻለው? አዎ ለምንድን ነው ብለው ሲጠየቁ እኛ የክልሉ መንግስት ምንቱ አላለንም የወረዳው መንግስት አልፈቀደልንም ስለዚህ እኛ ራሳችን እንፈራለን አይደለም እያሉ ነው የሚሉት የነበረበት የወሰዷቸው መከላከያዎች። እና እንደዚያ ነው የሚሉን የነበረ እንጂ በእርግጥ ያውቁታል ቦታው ነው። እስኪ አሁን ጥሪ አቀርቡ እርሶ እንግዲህ ነው አሪኖት ያካቢው ነው አሪኖት ጋሌስ አካባቢ ያለውን ስቃይ ይመለከቱታል። ህፃናት ሴቶች አቅመ ደካሞች ምን ይሆኑ እንደሆነ ያዩት ነው ተፈናቅለው ንጹሃን አላግባብ የሚገድል ሰዋው ያውሬ ቡድን መጥቷል በየቦታው ያጠቃ ያለውም እየተባበሩ ነው ህወሓት ኦነግ ሸኔ እነዚህ የጉሙዝ ታጣቂዎች ለሰው ልጅ ረህራሄ እንደሌላቸው ያሳዩ ነው። አገር ማመስና ማተራመስ እንጂ መግዛትም ማስተካከልም መምራትም እንደማይችሉ ነው እየተነገረ ያለውና ምናልባት እስኪ ጥሪ አቅርቡ የሚመለከተው የመንግስት አካል መከላከያም አካባቢው ደግሞ ወሳኝ ቦታ ነው የልማት ቦታ ነው መተከል ዞን ማለት እንግዲህ የታላቁ ህዳሴ ግድብም የሚገኝበት ነው በሱ መስመር አካባቢ ያለውን በተጠናከረ መንገድ ስራ እንዲሰራ ለመንግስትም ለህዝብም ያሳስቡት መልእክት ካለ እድሉን እንስጣው። ያው ዞሮ ዞሮ ያው ልማት ነው የሚፈልገው በተለይ አማራ ብሔረሰብ በጣም የሚፈልገው ልማት ነው። እንደገና ደግሞ እነዚህ አርሲ ግድም የተባሉ መንግስት አካልን አይደለም እየተወጉ ያሉ የኛውን ህብረተሰቡ ነው የሚያስጠቃዩ ሴት ሳይቀር ነፍሰጡር ሴት ሳይቀር እየገደሉ ሁለት አመት የምታጠባ እናት ሴት ሳትቀር እየገደሉ ከብት ያነሰ ነገር የለም እንስሳ ናቸው እንስሳዎችን በጥይት እየገደሉ ነው የሚሄዱት። ዞሮ ዞሮ እንግዲህ ያው እኔ እንደሚመስለኝና እንደሚመለከተኝ ሀገራችን ሰላም ብትሆንና ከተቻለ በእስክርቢቶ መንግስት ጋር ያለው ክርክር ፈጽሞ ችሎታ ካላቸው በእስክርቢቶ አቸንፈው ይገዙን አሪፍ ነበር። ህብረተሰቡ ምን ችግር አደረገ ምን አመጣ አርሶ ስላለላ ልማት ስላለማ ከህብረተሰቡ ላይ ሁሉ ጥቃት የሚደረሰው ለምንድን ነው የሚል ነው ያለኝ። ጨርሻለሁ። አመሰግናለሁ። በጣም እናመሰግናለን። እግዜር ይስጥልን። ሰላም ይሁኑ። ጤና ይስጥልን። ጤና ይግዛርም። የጋሌሳ ቀበሌ አስተዳዳሪ? አዎ። አባይ ዘውዱ ባላለው ከአዲስ አበባ ነው የምደውሉለት። የአማራ ሚዲያ ማዕከል ጋዜጠኛ ነኝ። ሰላም ናችሁ? አካባቢው ላይ የተከሰተውን ነገር በተመለከተ መረጃ እንድትሰጡን ፈልገን ነበር የደወልነው። ያው እዚህ ያለው ነገር ብዙ እንትን ማዛሪ 11 ሰዓት አካባቢ ነው። እህ እና እንትን ማንነታችን አላወቅንም። እንትን ቢሮ ቀበሌ ቢሮ እና የፖሊስ ጣቢያ እና እንትን የግብርና ቁጠባ ቢሮ ገብቶ ነው እንትን ያደረጉ። ምን አደረጉ? ወረቀቱን እንዳለ ሰብሮ ገብቶ በትኖ አቃጠሉ። ሰነዶቹ ሙሉ አቃጠሉ? ሰነዱን አቃጠሉ። ሁለት እስረኞች እዛ ውስጥ ነበሩ። እዛ እነሱን ደግሞ ከእስር ቤት ፈቶ ወሰዱ። ሁለት እስረኞች ናቸው ተፈተው የተወሰዱት? 9 ናቸው። ሁለት ናቸው። የኦነግ ሸኔ ታጣቂዎች ናቸው። እንግዲህ ማንነታቸውን አላወቅንም። አሁን እነሱ ይሁን ሌላ አካል ይሁን ምንም የሚታወቅ ነገር የለም። የተረጋገጠ ነገር የለም። ያው
እዚህ አካባቢ የሚገኘው መስሎ ይሆናል ተብሎ ነው የሚገመት እንጂ አሁን በተረጋገጠ ነው የምንለው ነገር የለም። እስረኞቹ ተጠርጥረው የተያዙት በምን ጉዳይ ነበር? ቤተክርስቲያን ላይ ጥቃት ሊፈጽሙ ይችላሉ ተብሎ የተያዙ ናቸው? ቤተክርስቲያን ላይ ሊያጠፉ እንትን አይደለም እንትን ላይ ያለው ነው እንትን ማታ ሮንድ እንትን ቅዳሜ ማታ ማለት ነው። ቅዳሜ ማታ ላይ ነው እንትን ዘቦ እንትን ሮንዶች ተሰልም ተገኝቶ የተያዘ። እንግዲህ ፖሊስ ጣቢያው የቀበሌው ፖሊስ ጣቢያው ላይ የጸጥታ አካል አልነበረም በወቅቱ? አንተና አነጋግ ላይ ነው ጸጥታ አካሉ ሲጠብቅ ነው ያደሩ። አሁን ወደ መንተም ጠዋት ነግቷል ብሎ ነው ጸጥታ አካላት ወደ ቤቱ ተበተነ። እዚያ ማዕከል ላይ ነው መጥቶ እንትን ያው አክር እንትን አክር ሰዓት ከአርባ ደቂቃ አካባቢ ላይ ነው ጥቃቱን ያደረሰ። ምናልባት ጥቃት ማለት ተኩስ ከፍተው ነበር? አዎ በጣም ነው ተኩስ የነበረ። ያው ተጎዳ ሰው የለም። ዘበኛውን አልመቱትም? ዘበኛው እንትን ሸሽቶ ነው ያመለጠ። እዛ ላይ ዘበኛ ነበረ እንትን የብድርና ቁጠባ ዘበኛ ነበረ። ያው መኪና ቁማ ነበረች፣ በጃጆች ነበሩ። እዛ መሀል ሾልኮ ነው እሱ ወጥቶ ከቡት ሩጦ ወጣች። ፖሊስ ጣቢያ ላይስ ጥበቃ ዘበኛ አልነበራችሁም? አንድ ዘበኛ ብቻ ነው ነበረ። እሱስ ምን ሆነ? ምን ተደረገ? እሱ ተኩስ አለ አልነበረውም? መሳሪያ ነበረ። እሱ በስጋት የተነሳ እሱ አልተኮሰም። እሱም ተኝቶ እንዳለ በመኪና ውስጥ መኪና እዚያ ነበረ፣ እዚያ ቁሞ እያለ ነው እዚያ መኪናው ላይ እንደ እዛው እንደደረሱ እሱ ከመኪና ውስጥ ሾልኮ ነው የወጣ። መጀመሪያ እነሱ ናቸው የከበቡ። ቀድሞ እሱ ተመልክቷቸው ነበር ማለት ነው? ቀድሞ እሱ ሳይነቃቸው እነሱ እሱን ከበዋል። በዛ መሰረት ሳይተኩስ እሱ የወጣ ሳይተኩስ እሱ በሰላም ወጥቷል። የፖሊስ አባል ነው? አይ ፖሊስ አይደለም፣ ዝም ብሎ ተራ ግለሰብ ነው። ምናልባት ከዛ በኋላ አሁን ተቋማቶችን ሰነዶችን በሙሉ አቃጥሎ ብለውኛል፣ የብድርና ቁጠባ ተቋም ገንዘብን ዘርፈውት ይሆን? አይ ገንዘቡን አልዘረፉም፣ ዶክመንቱ ነው እንትን ያቃጠሉት። ዶክመንቱ እንትን ገንዘቡ እንትን ላይ ነው ያለ፣ ባንክ ላይ ካዘና ላይ ስላለ እሱን አልወሰዱም። እሱን ገንዘብ አልወሰዱም። ያው እንትን ዶክመንቶችና ኮምፒውተር ነበረ፣ እሱን ማቃጠሉ። ሁለት እስረኞችን ብቻ ነው የነበሩት ወይስ ሌሎች እስረኞችም ነበሩ? ጣቢያው ላይ ሌላ እስረኞች ነበሩ? እዛ እነሱን እዛው ትተውት ነው ሄዱ። ሁለቱም ብቻ ነው አስወጥተው የወሰዱ? ሁለቱ ሰዎች ነው ወሰዱ፣ ሌላዎችን ግን እዛው ጥሎት ነው ሄዱ። ስለዚህ ሌሎችም አብረው አልወጡም፣ እዛው ነው የነበሩ አሉ እነሱ። ምናልባት ዘጠኝ ናቸው የሚባል ስለሰማን ነው። ዘጠኝ ናቸው የኦነግ ሸኔ ታጣቂዎች ናቸው፣ በተለያየ ጊዜ የታሰሩ ናቸው የሚባል ሰምተን ነው። ይሄ እውነት አይደለም? እሱን ዘጠኝ ወንዶች ማታ የያዙ ነገር ካለ እሱን አላጣራሁትም፣ እሱን አጣራለሁ። ስንት ሰዎች ማታ ከሮንድ እንደያዘ አላወቅንም፣ ግን እነዚያ ግን ይዞ ሄዱ የሚባሉ ነገሮች ግን ሁለት ሰዎች ናቸው ይዞ ሄዱ። እርስዎ የሰሙት ሁለት እንደተወሰዱ ነው። የአካባቢው ነዋሪ ደግሞ የሚነግረን ዘጠኝ የሚሆኑ የኦነግ ሸኔ ታጣቂዎች ሽፍቶችን አስፈትተው ወስደዋል፣ በኃይል በጉልበት ተኩስ ከፍተው ነው ያሉን። አይደለም እሱ ይህንን ደግሞ ቆይቶ እንትን ማንችንትላ ማድረግ ትችላለ። አሁን እንትን ያልሆነ ነገር ደግሞ መስጠት ትንሽ ስለሚከብድ ያለው እንትን አጠቃላይ ሮንድ የነበሩ የታሰሩ ሁለት ልጆች ናቸው። ትናንትና ቀላ የታሰሩ በዚህ ተጠርጥሮ ተያዙ ሁለት ሰዎች ናቸው። እነሱም ሁለታቸውን ግን ይዞ እንደሄዱ ነው መረጃ ያለኝ ማለት ነው። በዛሬው ዕለትስ ባጃጅ ላይ ጥቃት ፈጽመዋል? እዚህ ወደ እንትን ጨሌ አካባቢ የሚባል ቦታ ነው አለ። ከጋልሳ ወደዚያ ሄዳ እየተመለሰች እያለች ሰውን አደርሳ ልትመለስ ስትል አንድ ባጃጅ ተቃጥላለች። ሾፌሩ አምልጧል? ሾፌሩም አምልጧል፣ ሰዎችም አምልጧል። ባጃጅ ብቻ ነው የተቃጠለ። ምናልባት ከፍተኛ ኃይል ሆኖ ነው የአካባቢው የጸጥታ አካላት ሳይከላከሉት የቀሩት? ይህንን መሀል ከተማ ላይ መጠው ጥቃት ሰንዝረው ሲሄዱ
መከላከል ለምን አልቻለም? ታጣቂ የለም አካባቢው ላይ? ታጣቂም እንትን ሰው ባልተደራጀ ላይ ነው። አሁን እነሱ ሰው ጠቅላላ ሮንድ ተጠብቃዶ ተበተነጋ ነግቷል ብሎ ሁሉም ወደ ቤቱ ነው የገባ። እዚህ ማዕከል ክፍት ላይ ነው እነሱ ጥቃት ያደረሱ። ስለዚህ ጥቃቱን ሰንዝረው አመልጠዋል ማለት ነው። ብዙ ናቸው ይባላል? ብዙ ነው ነው የሚባለው። ወደ ከ20 በላይ ናቸው የሚባል ነገር አለ። እዚህ ያገቡ መንገድ ላይ ግን በጃጅ ሲያቃጥሉ ግን ብዙ ወደ 80 በላይ ነው የሚባለው። ወደ 80 በላይ ይሆናሉ። አካባቢው ላይ ከተለያዩ ቦታዎች እየተፈናቀሉ የሚመጡ በርካታ አማራዎች አሉ ይባላል። ይሄ እውነት ነው? ከየት ነው እየተፈናቀሉ እየመጡ ያሉት ወደሱ? በዚህ አካባቢ ላይ አሁን እዛ የሚመጡ ከሚዘን ከሚባል ቦታ አለ። ከገፈሬ አልባሳ የሚባል ቦታዎች አሉ። ቆርካ አካባቢ ላይም የሚባሉ ቦታዎች ላይም ወደ ተወሰኑ እየወጡ ነው። ግማሾችም ደግሞ ዛሬም ተሽከርካሪ ስላልተንቀሳቀሰ መንገድ ላይ አርፎ የተቀመጡ ሰዎችም ወደ ቆርቆ አካባቢ ላይ ተጠግቶ የተቀመጡም ሰዎች አሉ የሚባል መረጃዎች ነው ያሉት። ያ በአካባቢው ላይ መከላከያ ሰራዊት እንዲሰፍርላችሁ አብሮ እናንተ ጋር የአካባቢውን ሰላምና ደህንነት እንዲያስቀብጥ ጥያቄ አላቀረባችሁ? እኛ ከተወሰነ ትናንትና ጀምረን በዚህ አካባቢ ላይ ስጋት እንዳለ ያለው ነገር እዚህ ቆርቃና እንትን ሙዘንና ገፈሬ እና አልባሳ አካባቢ ላይ ችግር እንዳለ የሰውየት እያለፈ እንዳለ መረጃ ለሚመለከተው አካል አስተላልፈን ሰጥተናል። እስካሁን ግን የደረሰ ነገር ትንሽ የተወሰኑ ልዩ ኃይሎች ዛሬ እዚህ ያሉት ወደዛ እዚህ በድባጤ ላይ ወደዚህ መጥቷል። ትናንትና እዚህ የነበሩ ልዩ ኃይሎች የተወሰኑ ነበረ ወደ አልባሳ ጠዋት ለት ናቸው። እነሱም ሂዶ ያንን ለማስቀረት የቻሉበት ሂደት አይደለም ያለ። እየተፈናቀሉ የሚመጡትን በርካታ ወገኖችን ለመደገፍ ለማገዝ የምታደርጉት ጥረት እንዴት ነው? በግላቸው ነው አብዛኛውን ቤት ተከራይተው ህጻናት ሚስቶቻቸውን አስቀምጠው ያሉ ይባላል። እርዳታ የሚያግዛቸው የለም? እርዳታ እዚህ ነው? አዎ፣ አልባ እንትን ላይ ጋሌሳ ቀበሌ ላይ የተፈናቀሉ ከአሁን ቀደም የመጡ ሰቦስሬ ላይ ከቆርቃም የተፈናቀሉት አሁን ደግሞ በተለያዩ አካባቢዎች የሚመጡትን ተፈናቃዮች ለመደገፍ ለማገዝ የሚደረግ ጥረት የለም የሚል ነገር ይነሳል። አሁን ሁሉም እዛ ትናንትና ማታ ወደዚህ እንደገቡ አሁን ስጋት ስላለ አሁን ሁሉም ቦታ ወደ ቦታ እያዛችሁ ክራይ እንዲወስድ ሲይዛችሁ እንድትገቡ ነው የተደረገ እንዲደረግ ነው የተደረገ። አሁን ዛሬ ደግሞ ከጠዋት ጀምረን እስከ አሁኑ ድረስ ያለውን ነገር ስለ ጸጥታ ጉዳይ ነው አሁን እንትን እያደረግን ያለ ነው። ወደዛ የተመለሰ የለም። አሁን እነሱ ግን በየቦታው ቦታ ይዘው ነው ሁሉም ወደ ዘመድ ያለውም ዘመድ የሌለውም ቤት እንትን ይዞ እዛው ቤት ተቀምጦ ነው ያለው እንጂ አንድ ቦታ ላይ የተቆለሉ ሰው የለም አሁን ነው እኮ። ስለዚህ አሁን በየቤቱ አንደኛ ገንዘብ ያላቸው ተከራይተው የተቀመጡ አሉ፣ በጣም ተቸግረዋል የሚል ነገር ስለሰማን ነው። ይህን በተመለከተ ደግሞ እናንተ የቀበሌ አስተዳደር ናችሁ፣ የአካባቢው ማህበረሰብ ምን ያህል እንግልት እንደሚደርስበት ህጻናት፣ ሴቶች፣ አቅመ ደካሞች ምን እየሆኑ እንደሆነ በአይናችሁ በብረቱ እየተመለከታችሁ ነው ያላችሁት። እናንተ ከወረዳው ጋር ተነጋግራችሁ የሚመለከተው የመንግስት አካል እጁን አስገብቶ ለጋሽ ደጋፊዎችን ወደ እናንተ ስባችሁ ማገዝ አትችሉም ነበር? አይ አሁን እንግዲህ እሱ ዛሬ ታወጣት እንደጀመር ነው። እኛ ወደ ስለ ጸጥታ ጉዳይ ነው አሁን የእኛ ጸጥታ አካላት ወደ በጃጅ የተቃጠለበት አካባቢ ላይ ሄዶ በዛው ቀርቶ እሱ ላይ እንትን ትኩረት አድርገን በጣም ጭንቀት ውስጥ ነበር ነው። አሁን ወደ እነዚህ ሰዎች ደግሞ እንግዲህ አሁን ሁኔታዎቹ ከተረጋጉ ወደ እነሱ ተመልሰን ደግሞ ማህበረሰቡ የሚያግዛቸውን መንገድ ሁኔታዎች እናመቻቻለን። እና የጸጥታ አካል እዚህ ቦታ ያልደረሰ ነገር ስላለ የማዳኑ ነገር በጣም ከባድ ልጅ ነው የገባ ሰው እና እሱን እኛም የሚጠይቀን አካል ካለ ምላሽ ለመስጠት ፈቃደኛ ነን። እኛ አቶ ሴራ ነው የሚባሉት አይደል? ሴራ ነው የሚባለው። አቶ ሴራ ቀደም ሲልም እኮ ሳናግሮት የኦነግ ሸኔ ታጣቂዎች ሊሆኑ ይችላሉ የሚል ግምት ነው ያለን ያሉኝ። እርሶ ግን ደግሞ የአካባቢው ማህበረሰብ ግን የኦነግ ሸኔ ታጣቂዎች ናቸው ይሄን ያደረጉ ብሎ ነው በግልጽ የነገር። አሁን እኮ ያለው ነገር ማለት ነው አሁን ጥርጣሬ ነው ይሄ ነው ያለው ነገር።
ያላረጋገጥነኛ ይሄ ነው ብለን አሁን ያልተረጋገጠ ነገር ይሄ ነው ማለት አልቻል ማውን ባይን ያየ እነዚህ አካላት ናቸው ያለው ነገር የለም። እዚህ እንትን ላይ ጨምያ ላይ ያለው ነገር ላይ በጃጅን ያጣጠሉ እነዚህ ኃይል መሆኑ እንትን መረጃዎችን አገኝተናል። የኦነክሽኔ ነው እሱንም አሁን ሹሉ በተከለ ያንን እዚህ ላይ ያለው ነገር ግን አሁን ያልኩ ይሄ ነው የሚል እነዚህ ናቸው የሚለውን ነገር ስላላረጋገጥን ነው እንጂ ያለው ነገር እኮ ጥቃት ያደረሰ እኮ ጫካ ያለው ኃይል መሆኑ የሚታወቅ ነገር ነው። መልካም አቶ ሴራ ለምን መሰሎት እነዚህ ሰዎች ሁለቱ ሰዎች ያሏቸውን ዘጠኝ ብሎ ያካዩ ማህበረሰብ የተናገረውን እርሶ ሁለት ናቸው ብለውናል። የታሰሩትም ከወነግ ሸኔ ጋር በተያያዘ ነው መጣውም አስለቀቀው የወሰዱት ሁለቱም ብቻ መርጠው ነው እነዚህንን መርጦ አውጥቶ ሊወስድ የሚችለው ከኦነግ ሸኔ ውጪ ሌላ ማን ሊሆን ይችላል ብለው ይገምታሉ? የታሰሩት በኦነግ ሸኔ ተጠርጥረው ነው። እነዚህ አካላትን አስፈትቶ የወሰደ አካል ደግሞ ከኦነግ ሸኔ ውጪ ሌላ አካል ሌላ ታምር ማን ይመጣሉ አስበው ነው? ከሌ ሊሆን ይችላል አላወቅንም በትክክል የሚለውን ነገር በእርግጥ መታጣሩት ነገር እንዳለ ሆኖ ግን ደግሞ እንዲህ አይነት በጣም ግልጽ የሆኑ በአደባባይ የተፈጸሙ ነገሮችን በግልጽ ተናግረን ነው ማለፍ ያለብንም ካለፈንም እንደዛ ነው ወነቱን ተናግረን ነው ማለፍ ያለብን። እና እኮ አሁንም እኮ አሁን ያልኛ በአይናችን ያላረጋግጥንና ጉዳዩ አጣርቶ ይሄ ነው እስካላልን ድረስ ይህንን ነው ማለት ትንሽ ለሚከብድ ነው እንጂ የጫካ ያለው አካል መሆኑ አሁንም ቢሆን የሚታወቅ ነገር ነው። ግን የተረጋገጠው ነገር ነው አሁን እኮ ለአንተ እየተናገርኩ ያለ ይህኛውን ግን ቁጭ ብለን የጋራ ድርገን ያላረጋገጥነውን ነገር ይሄ ነው ማለት ትንሽ ለመከብድ ነው። አሁን ችግሩን ለመፍታት ምን አይነት ጥረት እያደረጋችሁ ነው? ከወረዳ አካላት ጋር እየተነጋገራችሁ ነው? አሁን ወደ አሁኑ ችግሩ እንደከተከሰተ ከወረዳ ከክልል አመራሮች ጋር ተነጋግረን የጸጥታ አካላት ወደዚህ የተወሰነ እዚያ ወረዳ ላይ ያለው ኃይል ተቀንሶ ራሱ እንዲመጣ ተደርጓል። ወደ 5 ሰዓት አካባቢ ላይ እዚህ ደርሰዋል። አሁን እኛ ጋር ነው ያለው። አልባሳና ሙዘን ቀበሌ አካባቢ እኮ በወለጋ በኩል የሚገቡ የኦነግ ሸኔ ታጣቂዎች አሉ ነው የሚባለው። ህብረተሰቡም እየተፈናቀለ የሚመጣው በዛ ነው። ያንን አካባቢ መከታተልና መዝጋት አይቻልም? ያንን አካባቢ ተከታትሎ መዝጋትና መቆጣጠር አይቻልም? እሱን እንግዲህ እሱ የእኛ ስራ ሳይሆን እኛ አሁን ከአልባሳና ሙዘን የሁለት ቀበሌ እኛ መካከል ላይ ያለ ወደ 50 ኪሎ ሜትር አካባቢ ነው ያለ ከኛ። ያንን እንግዲህ ያለው ነገር በዛ በኩል ወለጋ በኩል አካባቢ ያለውን ነገር ችግር አለ፣ እዚህ በእኛ አካባቢ በአባይ ማዶ ላይ ጦርነት አለ፣ ውጊያ ስላለ ስጋት አለ እዛ አካባቢ ላይ፣ በዚህ እነዚህ ሰዎች ሰርጎ ሊገቡ ይችላሉ የሚል መረጃ ለሚመለከተው ክፍል ሰጠናል። ይህንን ጥበቃ ይደረግ ለዚህ ህዝብ ብለን አሳውቀናል። ግን ምንም ነገር እስካሁን ድረስ የተደረገ ውስን ነገር ነው እየተደረገ ያለው ነገር ማለት ነው። መልካም። በድባጤ ወረዳ የጋሌሳ ቀበሌ ዋና አስተዳዳሪ አቶ ሴራ ስለ ጊዜዎትና ስለሰጡ መረጃ በጣም እናመሰግናለን። እሺ፣ እናመሰግናለን። ሰላም።